ይግቡ እንኳን ደናመጣችው ቤት የመግዛት ልሞን በፍጥነት ሊፈታ ለኑሮ ምቹ ቦታ ላይ የቤት ባለቤት ሊያደርጎ ዲኤምሲ ሪል ስቴት እየታተረ ነው ቀድሞም በኮንስትራክሽን ጥራት ተመስክሮልናል በለቡ መብራት ዋናው መንገድ ዳር ላይ ቤቶን እየገነባን ነው ቀጠሮ ይዘናል እጅግ በሰለጠነ የኮንስትራክሽን ቴክኖሎጂ በአልሙኒየም ፎርምወርክስ የሚሰሩ ቤቶችና ሱቆች ስቱዲዮ ባለ አንድ ባለ ሁለት እና ባለ ሶስት መኝታ አፓርትመንቶችን በሽያጭ አይነን ይፍጠኑ የልጆች መጫዋቻ ስፍራ ዘመናዊ የገበያ ማዕከል አምስት አሳንሰሮች በአንድ ህንፃ ላይ የመዋኛው ገንዳ ኢንተርኮም አገልግሎት 24 ሰዓት የእንግዳ መቀበያ እንዲሁም በቂ የመኪና ማቆሚያና የኤሌክትሪክ ኃይል መሙያ ጣቢያ ያለው ሁሉን ያሟላ ሁሉን በአንድ ስፍራ ያጠቃለለ ዲኤምሲ ሪል ስቴት ይደውሉ በ ወይም በ0905 ላይ ሀሎ ይበሉን EMC Real Estate, your so has it, your soot rate. ጥናስተ ሊንክ ክቡራን ክብራን የዩቲዩብ ቻናል ቤተሰቦች የሳቱን አጫጭር መረጃዎች እዚህ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ በርከት ያሉ ሀገርኛና አጫጭር ፈጣንና ወቅታዊ መረጃዎችን ለማግኘት የዩቲዩብ ቻናልን ሰብስክራይብ በማድረግ የዶል ምልክቷን መጫናት ዘንጉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ ምልክት ወይም ኖቲፊኬሽን ይደርሷችኋል ወደ መረጃዎቹ አለፍኩ አብረን እንከታተለው በቅድሚያም ልጃቸውን አስመርቀው ሲመለሱ የነበሩ አባት በትራፊክ አደጋ ከነ ተመራቂ ልጃቸው ህይወታቸው ማለፉ የበርካቶችን ልብ ነክቷል በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ባጋጠመ የትራፊክ አደጋ ነው ልጃቸውን አስመርቀው ሲመለሱ የነበሩት አባት ከነ ተመራቂ ልጃቸው ጋር ህይወታቸው ያለፈው ተብሏል አቶ ደረጀ ጌታቸው የተባሉ አባት ከሐዋሳ ዩኒቨርሲቲ የተመረቀችውን ረዴት ጌታቸው የተባለች ልጃቸውን ይዘው ወደ መኖሪያ ከተማቸው ሲመለሱ ነበር የትራፊክ አደጋው አጋጥሞ ህይወታቸው ያለፈው የ51 አመቱ የደብረ ሊባኖስ ወረዳ ሰራተኛ የሆኑት አቶ ደረጀ ሁለተኛ ልጃቸውን አስከትለው በሴት ልጃቸው የምርቃት ስነ ላይ ለመታደም ወደ ሀዋሳ ያቀኑት ባሳለፍነው ሐሙስ ሐምሌ 13 ቀን 2015 ዓ.ም ተመረተ ነበር እንደ ቢቢሲ ዘገባ ከምርቃት ስነ በኋላ አባትና ሁለት ልጆቻቸው ሰሜን ሸዋ ዞን ውስጥ ወደሚገኘው መኖሪያ ከተማቸው ሻራሮ እየተመለሱ ሳለ ነበር ከአዲስ አበባ በስተሰሜን 20 ኪሎ ሜትር ርቀት ላይ ሱሉልታ ውስጥ ከባድ የትራፊክ አደጋ የደረሰው ተብሏል በአደጋው የአቶ ደረጀና የልጃቸው ተመራቂዋ ረዲት ደረጀ ህይወት ወዲያውኑ ሲያልፍ የ16 አመቱ ታናሽ ልጃቸው ላይ ደግሞ ከባድ የአካል ጉዳት እንደደረሰበት ነው ለማወቅ የተቻለው የአቶ ደረጄ የቅርብ ጓደኛም ጎረቤትም የሆኑት አቶ አሸናፊ አብዲሳ ስለ ሁኔታው ለቢቢሲ ሲናገሩ የረዴት ምርቃትን በማስመልከት ድግስ ተደግሶ ወዳጅ ዘመድ ከቤት ሆኖ መምጣታቸውን ሲጠባበቅ ነበር አደጋው የደረሰው ሲሉ ስለ ሁኔታው ከባድነት አስረድተዋል ይህ አደጋ እጅግ ሰቅጣጭ ነው ለቤተሰብ አይደለም ለጎረቤትም አይደለም አደጋውን ለሰማው ሁሉ በጣም ከባድ ነው ብለዋል ልጃቸውን በደስታ አስመርቀው ወደ ቤት ሲመለሱ ልጅና አባት እንደወጡ ቀርተዋል በማለት አቶ ደረጃ የተሰማቸውን ጥልቅ አዘን ለቢቢሲ ነግረውታል የሱሉልታ ወረዳ ኮሚኒኬሽን ጽህፈት ቤት እንዳለው ለአባትና ልጅ ህልፈት ምክንያት የሆነው የመኪና አደጋ የደረሰው ሲጓዙበት የነበረው ተሽከርካሪ ከሌላ መኪና ጋር ተጋጭቶ መሆኑን አመልክቷል የተመራቂዋም የ ረዴት ወላጆች ለመጀመሪያ ልጃቸው ምርቃት ቀድመው ሲዘጋጁ እንደነበር እኚሁ ጎረቤትና የሟች አቶ ደረጄ የቅርብ ጓደኛ ይናገራሉ ለምረቃው ከብት ታርዶ ጠላ ተጠምቆ ዝግጅት ተደርጎ ነበር እኔም እንደ ጓደኛና እንደ ጎረቤት ተሳትፎ ሳደርግ ነበር የረዴትናትም ተመረቃ የምትመጠዋን ልጃቸውን ለመቀበል እየጠበቁ ነበር ጎረቤት በሙሉ ቤት ሲደርሱ ለመቀበል እየተጠባበቀ ተሰባስቦ ነበር ይህንን መርዶ የሰማው ብለዋል የትራፊክ አደጋው የደረሰው ወደ መኖሪያ አካባቢያቸው ሊደርሱ 50 ኪሎ ሜትር ያክል ሲቀራቸው ሱሉልታ ወረዳ ቆሬሮባ ተብሎ በሚጠራ አካባቢ እንደሆነ ገልጸዋል ረዴት ደረጀ ከሐዋሳ ዩኒቨርሲቲ በኬሚካል ኢንጂነሪንግ ትምህርቷን ተከታትላ ለምረቃ የበቃች ሲሆን ወላጆቿ ከምረቃቷን በኋላ ስራ ይዛ ትጦረናለች ብለው ተስፋ ሰንቀው እንደነበር ቢቢሲ ያናገራቸው የሟች ጎረቤትና ጓደኛም ገልጸውልኛል ብሏል አባቷም ልጄ መመረቂዋ ደርሷል መረቃ ስራ ከጀመረች ታሳርፈኛለች እያለ ይነግረኝ ነበረ ብለዋል አቶ አሸናፊ ከጓደኛቸው ጋር ያደርጉት የነበረውን ጨውውት በተሰበረ ስሜት ሆነው አስተውሶ ለቢቢሲ በመናገር በዚህ አሰቃቂ የትራፊክ አደጋ ህይወታቸው ያለፈው አባትና ልጅ በደብረ ሊባኖስ ገዳም ስራ ተቀብራቸው ተፈጽሟል በአደጋውም ከፍተኛ ጉዳት የደረሰበት የሟቾቹም የአቶ ደረጀ ልጅና የረዴት ወንድም የሆነው ታዳጊ በሆስፒታል ህክምና እየተደረገለት መሆኑን የተናገሩት አቶ አሸናፊ ረዴት እናት ደግሞ ታማሚ ስለነበሩ ይህ መሪ ራዘን ተጨምሮባቸው የጤናቸው ሁኔታ አሳሳቢ ነገር ላይ ደርሷል ብለዋል አደጋው አባትና ልጃቸው ሲጓዙበት የነበረው ሚኒባስ ተሽከርካሪ ከህዝብ ማመላለሻ አውቶቡስ ጋር ተጋጭቶ ነው አደጋው የደረሰው በዚህም ሳቢያ አባትና ልጅን ጨምሮ አምስት ሰዎች በአደጋው ህይወታቸው እንዳለፈ ተዘግቧል ከሟቾቹ በተጨማሪም አቶ ደረጄ ልጅ እና የረዴት ወንድም የሆነው ታዳጊን ጨምሮ ሶስት ሰዎች ላይ ከባድ ጉዳት የደረሰ ሲሆን በሌሎች ስድስት ሰዎች ላይ ደግሞ ቀላል ጉዳት መድረሱን ለማወቅ ተችሏል በሌላ ዜናም በርካቶችን ያስገረመ የሙስና ወንጀል ጋር ተያይዞ ከፍርድ ቤት የተሰማው ዜና አነጋጋሪ ሆኗል 217 ፍሬ አልባሳትን ብቻም በ40 ሚሊዮን 67748 ብር የገዙት የመንግስት አመራርና ሰራተኞች ላይ የሙስና ክስ መመስረቱ ተዘግቧል በርካቶችን ያስገረመ ነው በተባለለት በዚህ የሙስና ወንጀልም አንደኛ ተከሳሽ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ሰለሞን ፍሳ ሁለተኛም የተቋሙ የመንግስት የግዢ ዳይሬክተር ግሩም ወልዴ ሶስተኛ የኮሚሽኑ የለውጥ ስራ አመራር ዳይሬክተር ባለሙያ ዳረጅ የተፈራ አራተኛ የኮሚሽኑ የሎጂስቲክስ ምዝገባና ቁጥጥር ባለሙያ ወንድም ሜነህ ምስጋናው አምስተኛ የአደጋ ስጋት ትግበራ ቡድን መሪ ኢዮብ ታደሰ ካሳ ስድስተኛ በኮሚሽኑ የህክምና ባለሙያ ሲስተር አልማዝ ጌቶ ሰባተኛ የአደጋ መረጃ ና ሶፍትዌር ባለሙያ መስፍን ለገሰ ስምንተኛ ነጋዴ የሆኑት ንጉሳማን ማን ይባላሉ ብሏል። ከፍርድ ቤት የተሰማው መረጃ እንደሚገልጸው የቀረበባቸው የክስ መዝገብ እንደሚያስረዳው ከሆነ በሰኔወር 201 2014 ዓ.ም በጀት አመት ከአንደኛ እስከ ሰባተኛ ትራ ቁጥር የተጠቀሱ ተከሳሾች የግዢ ጨረታ ሂደት ውስጥ ይሳተፋሉ ግለሰቦቹ በሂደቱ በስውር በመመሳጠር በወቅቱ በተደረገ የገበያ ዳሰሳ ጥናት የአልባሳቱ ዋጋ 46923 መሆኑ የተረጋገጠ ተከሳሾቹ ግን ቡልዶዘር የተሰኘ የእሳት አደጋ መከላከያ ልብስ ከፍተኛ በሆነ ዋጋ በፍሬ 44 ብር ከ ተከሳሽ ተጫራች ድርጅት ግዢ እንዲፈጸም አጽድቀዋል ብሏል የፍትህ ሚኒስትሩ የሙስና ጉዳዮች ዳይሬክተር አቃቢ ህግም በተከሳሾቹ ላይ የተሳትፎ ደረጃ ጠቅሶ የከባድ ሙስና ወንጀል ክስ እንደቀረበባቸው ነው የተሰማው በተደረገው የዳሰሳ ጥናት 46923 መሆኑ የተረጋገጠ ልብስን እነርሱ ግን በፍሬ 184644 ብር ይገዝተዋል አጠቃላይ 217 ፍሬ አልባሳትን በ40 ሚሊዮን 67748 ብር በመግዛት በመንግስት ላይ በልዩነት 29 ሚሊዮን 885441 ብር ጉዳት እንዲደርስ አድርገዋል ተብሏል የፍት ሚኒስትር የሙስና ጉዳዮች ዳይሬክቶሬት አቃቢ ህግም በተከሳሾቹ ላይ የተሳትፎ ደረጃን ጠቅሶ የከባድ የሙስና ወንጀል ክስ አቅርቦባቸዋል ክስ የተመሰረተባቸው በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሲሉ የሶስተኛ ሙስና ጉዳዮች ወንጀል ችሎት ነው ከተከሳሾቹ መካከልም አንደኛና ስምንተኛ ተከሳሾች ያልቀረቡ ሲሆን ቀሪ ስድስት ተከሳሾች ግን ክሱ እንዲደርሳቸው ተደርጓል ተብሏል መረጃው የጋዜጠኛ ታሪክ አዱኛ ነው በሌላ ዜና የትግራይ ክልል ጊዜ አስተዳደር ፕሬዚደንት አቶ ጌታቸው ረዳ በአሜሪካ እያደረገው ባለው ጉብኝት በተለያዩ ግዛቶች ከትግራይ ተወላጆች ጋር ውይይቱ የቀጠለ ሲሆን በተለይም የትግራይ ባሏቸው አካባቢዎች እንደሚገኙ የጠቆሟቸውን የኤርትራ ኃይሎች ክልሉን ለቀው እንዲወጡና የአማራ ታጣቂዎችም በተመሳሳይ ክልላችንን ትተው እንዲወጡ እየጠየቅን ነው ጥረትም እያደረግን ነው ብለዋል የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ በአሜሪካ ዴንቨር ኮሎራዶ እያደረገ ባለው ጉብኝት በደቡብ አፍሪካ ፕሪቶሪያ የተኩስ አቁም ስምምነት ከተደረገ ወዲህ በትግራይ ክልል ውስጥ ከፌዴራል መንግስቱ ጋር ምንም አይነት ውጊያ አላደረግንም በማለት ያስታወቀ ሲሆን በአብዛኞቹ የትግራይ ክፍሎች ውስጥም በተለይም ከፌዴራሉ ሰራዊት ጋር ምንም አይነት የተኩስ ልውውጥ እንዳይከናወን ለማድረግ ችለናል ሲል ተደምጧል ተፈናቀሉ ሰዎች ወደ አካባቢያቸው ሊመለሱባቸው ያልቻሉባቸው በርካታ አካባቢዎች መኖራቸው የሚጠቅሰው ጌታቸው ረዳ ጊዜ አስተዳደሩ የትግራይ ክልል የነበሩ ቦታዎችን በሙሉ እንዲመለሱ ጥረት እያደረገ መሆኑን ና የኤርትራና የአምራ ኃይሎችም በተያዙ አካባቢዎች የተነሳ በመቶዎች የሚቆጠሩ ሰዎችም ተፈናቅለውብናል ሲል ተደምጧል በኮሎራዶ ከሚገኙ የትግራይ ተወላጆች ጋር በተደረገው ውይይትም ምንምን ጉዳዮች እንደተነሱ የተጠየቀው አቶ ስራቸው ረዳ የተፈናቀሉ ሰዎች እንዲመለሱ የትግራይ ወሰን በፕሪቶሪያው ስምምነት እንደተገለጸው በህገ መንግስቱ መሰረት ወደ ነበረበት እንዲመለስና በትግራይ ህዝብ ላይም ስለተፈጸመው ወንጀል ተጠያቂነት እንዲሰፍን የሚሉ ሀሳቦች መነሳታቸውን የጠቀሰው ጌታቸው ረዳ እኛ እንደ ጊዜያዊ አስተዳደር የትግራይ ህዝብን ጥያቄ ሙሉ ለሙሉ ለመመለስ ቁርጠኛንን ያለ ሲሆን ጥያቄዎቹ በሙሉ በህጋዊ መንገድ እንዲመለሱ ነው ጥረት የምናደርገው ብሏል የኤርትራ ወታደሮች አሁን በትግራይ ክልል ውስጥ እንዳሉ የሚጠቁመው ጌታቸው ረዳ በበርካታ የትግራይ ክፍሎች ውስጥም የኤርትራ ወታደሮች እንዲወጡ ማድረግ የፌዴራል መንግስቱ ስራ ቢሆንም ይህንን የማድረግ ሁኔታ ግን እስካሁን አልተመለከትኩም ሲል የፌዴራል መንግስቱን ወቅሷል ግን የፌዴራል መንግስቱ ይህንን ይወጣል የሚል ተስፋ እንዳለው የሚገልጸው ጌታቸው ረዳ የፌዴራል መንግስቱ ይህንን አደረገም አላደረገም የኤርትራ ወታደሮች የግዴታ ትግራይን ለቀው እንዲወጡ እንደሚወጡ አሳስ ተሰብስበዋል ጉዳዩን አስመልክቶም ከፌዴራል መንግስቱም እስካሁን የተሰጠ ምላሽ የለም በመጨረሻ ሩሲያ የአሜሪካ ድሮን ላይ ጉዳት በማድረስ ተልእኮ ማስተካጎሏ ተገለጸ ከሰሞኑም የአሜሪካ ሰው አልባ አውሮፕላን ወይም ተዋጊ ድሮን በአንድ ታጣቂ ቡድን ላይ ጥቃት ለመሰንዘር ዘመቻ ላይ ነበረ የተባለ ሲሆን በዚያውም ሶሪያ ያለውን የሩሲያ ሱ-35 የተሰኘው የጦር አውሮፕላን ላይ ጉዳት በማድረስ ከዘመቻው መስተጓጎሉን ነው ሲኤንኤን የዘገበው የሩሲያው ሱ-35 ና ሱ-34 የተሰኘ የውጊያ አውሮፕላን ባሳለፍነው ቅዳሜ ከአሜሪካ ሰው አልባ አውሮፕላን ጋር በቅርብ ርቀት በመብረር ጉዳት ማድረሳቸው ተዘግቧል ባሳለፍነው መጋቢትም የአሜሪካ የጦር አውሮፕላን በጥቁር ባህር አቅራቢያ እየበረረያ እንዳለ በሩሲያ ጦር አውሮፕላን ተጠግቶት በመብረር በረራውን እንዲያቋርጥ ማድረጉ ይታወቃል በመካከለኛው ምስራቅ የአሜሪካ አየር ኃይል አዛዥ ጀነራል አሌክስ እንዳሉት ከሆነ የሩሲያ ጦር አብራሪዎች በሱሪያ እያደረግን ያለነውን ዘመቻ ላይ እንቅፋት ሆነውብናል ብለዋል አሜሪካና ሩሲያ በሱሪያ የተለያየ አላማ አላቸው የሚሉት አዛዡ ሩሲያ የፕሬዚደንት በሽር አላሳድን ስልጣን ማስጠበቅ እንደምትፈልግና በዚህም ሶሪያን መታደግ እንደምት ል ይገልጻሉ የአሜሪካ ተልእኮ ግን በዚያ ያለውን የሽብር ቡድን ማጥፋት ነው ይበሉ እንጂ የሽብር ቡድኑን ለማጥፋት ነው በማለት ላለፉት አመታት አሜሪካ በወሰደችው እርምጃ በተለይም የሶሪያ ምድር እጅግ በአሳዛኝ ሁኔታ የበርካቶች ህይወት እንዲጠፋ ምክንያት መሆኑ ይታወቃል ሩሲያ ከዚህ በፊትም በሶሪያ የአየር ላይ ልምምድ እንደምታደርግ ገልጻ የሰው አልባ አውሮፕላኖች ማንኛውም ሀገር ቢሆኑ ወደ ሶሪያ እንዳይመጡ ልምምድ ላይ ነኝ በማለት ማስጠንቀቋ ይታወቃል ቃልበዚህ በዚህ ጊዜ ነበር የአሜሪካ ሰው አልባ በራሪ አውሮፕላን ወይም ድሮን ወደ ሶሪያ የተጓዘው በወቅቱም የነበሩት ሱ35 ና ሱ34 የተባሉ የሩሲያ ተዋጊ አውሮፕላኖችም በአሜሪካ ሰው አልባ በራሪ አውሮፕላን ላይ እርምጃ ለመውሰድ እንደተገደዱ አመልክተዋል ክቡራን አድማጮች ለሰዓቱ ብታረምጧቸው መልካምናቸው ናቸው ያልኳቸው አጫጭር መረጃዎች የሰማቸኋቸው ነበሩ ከሰዓታት በኋላ በሌላ መረጃም ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ